ድሉ ወደ ኢትዮጵያ ተመልሷል። የተንታኙ አስገራሚ ምስክርነት። ያሳለፍነው ሳምንት ለኢትዮጵያ አስጨናቂ ነበረች። የወራሪውን መስፋፋት ተከትሎ የፖለቲካ፣ የወታደራዊ፣ የኢኮኖሚ፣ የማህበራዊ፣ የውጭ ኃይሎች ፍላጻ ኢትዮጵያን ለማንቀጥቀጥ፣ ለማሸበርና ለማሸማቀቅ አልፎም ተስፋ ለማስቆረጥ በከባዱ ሲወረወር ሰንብቷል። በዚህም ከግለሰብ አንስቶ እስከ ህዝብ፣ ከህዝብ ቀጥሎ በመንግስት አካላት ከፍተኛ ቦታ ያዙ ጭምር ድብታ ውስጥ ተገብቶ ነበር። የጠላት ወሬ ሲበረታ ልንፈታ ጥቂት የቀረን ምን ይሻላል ስንል የጠየቅን ብዙዎች ነን ብንል ማጋነን አይሆንም። ለድርድር እንድትፈታ የታሰበች ኢትዮጵያ ግን በሳምንቱ ጠንክራ ወጣለች። የውጭ ጠላቶቻችን ኢትዮጵያ መሸነፏን ከኛ አልፈው ዓለም ሁሉ እንዲያምነው ለማድረግ የማይናቅ ሥራ ሰርተዋል። ሽንፈት አለ በሚል ጦርነቱ ይቁም ያሉ ዓለም አቀፍና አህጉራዊ አካላት የትየለሌ ነበሩ። ዓለም አቀፉ ሚዲያም የቻለውን ያህል የበዛ ተኩስ አገሪቷ ላይ ተኩሷል። ከሀገር ውጭ ያለ ማንም አድማጭና የኢትዮጵያ ጉዳይ ተከታታይ ሰው አሁን ላይ የሚያውቀው አዲስ አበባ ተከባ፣ ወታደሯ ፈርሶ፣ መንግስቷ የጠላት ማዕት በየአቅጣጫው ተነስቶበት ነገሩ ተስፋ አስቆራጭ ሆኖ ዓለም አቀፍ ኃይሎች አገር እንዳትበተን የሽግግር መንግስት የሽግግር ጊዜ ሰላማዊ እንዲሆን በመልፋት ላይ እንደሚገኙ ነው። ምናልባትም ኢትዮጵያን አሻጋሪ የሆነ ሲባል የተለፈለፈለት በታሪክ ታይቶ በማይታወቅ መልኩ የአሜሪካ ግዙፍ ሚዲያዎች ጭምር የቀጥታ ስርጭት የሰሩለት ሽግግር መንግስት ተብዬ ዋሽንግተን ላይ መፈራረሙ አገር ያተርፍ ይሆን ሲል ለእኛ አስቦ ተጽናንቷልም። እነማን እንደተሰበሰቡ የምናውቀው እኛ ግን የአግራሞት ሳቅ ስቀናል። አገር ውስጥ ቦታ የሌላቸው ድጋሚ የህወሓት ፈረሶች ለመሆን የቋመጡ ድራማ መሆኑን እኛ ጠንቅቀን እናውቃለን። ዓለም ይሄንን ነው የሚያየው የሚያውቀው። ታዲያ እውነታው ግን የወራሪው ጊዜያዊ ድል እጅግ ተጋኖ ለአራት ኪሎ አራት እርምጃ እንደቀረው የሚነዛው የውጭ ኃይሎች የመጨረሻውን እድል የመጠቀም መንደፋደፍ እንደሆነ ነው። ከሳምንት በፊት አንገቷን ደፍታ የነበረች ኢትዮጵያ አሁን ቀና ብላለች። በተግባር መሬት ላይ ባለ ዘመቻና ማጥቃቱ ድሉ ወደ ኢትዮጵያ እየተመለሰ ነው። ኳሷ በወገን ኃይል እጅ ገብታለች። የኢትዮጵያን መውደቅ የሚሰብኩትን ያህል የውሸት ምስልና ፎቶ ማቀናበር የተገባውን ያህል መሬት ላይ ኢትዮጵያ ድሉን ወደ ራሷ እያዞረች እንደሆነ እውነተኛውን መረጃ የሚሰጡም አልታጡም። ከነዚህ ውስጥ ጸሐፊ ጄፍ ፒርስ አንዱ ሆኗል። ኢትዮጵያ የጦርነቱን አቅጣጫ ባሳለፍነው ሳምንት ቀይራ ድሉን እየገለበጠች መሆኑን በመረጃ አስነብቧል። እንዴት ለምትሉ የተቀለበሰውን ድል ከነ ማስረጃው ከነ ትንተናው ይኸውና እንላችኋለን። ታዲያ አንገታችሁን ቀና ደረታችሁን ነፋ አርጋችሁ መከላከያና የኢትዮጵያ ኃይሎች ድል የቀለበሱበትን መረጃ ተቀበሉን እንላለን። እንደዚህ ጸሐፊው ጄፍ ፒርስ ከሰሞኑ የደረሰውን መረጃ አስቀምጦ እንዲህ ዓለም መስማት የማይፈልገውን ድላችንን ይነግረናል። በደረሰኝ መረጃ የአካባቢው ሚሊሻና የኢትዮጵያ መከላከያ ወታደሮች በሰሜን ወሎ የምትገኘውን ቆቦንና በአቅራቢያ የምትገኘውን ዋጃን መቆጣጠራቸውን አረጋግጫለሁ። ከዛ በመነሳት በደቡብ አቅጣጫ ወደ ወልዲያ እያመሩ ነው። በሁለት ትንንሽ ከተሞች በተደረገው ፍልሚያ ሁለት ጭነት መኪኖች ከነምርኮአቸው መያዙን፣ ከባድ መሳሪያዎችና የበዙ ቀላል የእጅ መሳሪያዎች ሚሊሻዎቹ መረከብ ችለዋል። እነዚህ እንደገና ያንሰራራው የኢትዮጵያ ኃይል ቁንጽል መረጃዎች ናቸው ይለናል ጄፍ። ሲቀጥልም የኢትዮጵያ ኃይሎች ወልዲያን ያዙ ማለት ግን የኢትዮጵያ መከላከያ ወራሪውን ከሁሉም አቅጣጫ ከበባ እያደረገበት ያለው ስትራቴጂ እጅግ በፈጠነ ጊዜ እየሰራለት መሆኑን ያሳያል ይለናል። ይህንን የከበባ ስትራቴጂም የእንግሊዝ ሀገር ወዳድ ጀግኖችና አጋር ጦር ፋሽስት ጣሊያንንና ናዚን እንደ አውሮፓ አቆጣጠር በ1941 በሁሉም አቅጣጫ ከቦ የጨፈለቁበትን ድል ያስታውሰኛል ይለናል። ተመሳሳይ ከቦ የመጨፍለቅ ስትራቴጂ በመከላከያና በወገን ጦር እየተደረገ መሆኑን ያስረዳናል። ቀጥሎ የሰማውን ደግሞ ያክላል። ከደሴ በሰሜን አቅጣጫ የሚገኙት የሐይቅ የወረባቦና የቢስቲማ ከተማ በአካባቢው ሚሊሻና በኢትዮጵያ መከላከያ እጅ ውስጥ መልሶ መግባታቸው ጫፍ ላይ መድረሱን ያነሳል። ወራሪው ህወሓት ከኮምቦልቻ ሁለት መንገዶችን ተከትሎ ነው የሄደው። አንዱ በምስራቅ የምትገኘው ባቲና ቡርቃን ሲሆን በአማራና አፋር ክልል አዋሳኝ ቦታዎች ናቸው። የወራሪው ዓላማ አፋርን ዘልቆ ሰብሮ መግባትና ከአዲስ አበባ ጅቡቲ ያለውን ዋና መንገድ መቆጣጠር ነው። ይሄ መስመር ለኢትዮጵያ ንግድ የህወሓት መስመር ነው። ግና ወራሪው በተደጋጋሚ ተመትቶ ወደ ባቴ ግዱን ተመልሷል። ሁለተኛው መንገድ ወደ ደቡብ አቅጣጫ የሚያመራ ነው። ይሄም የአዲስ አበባን መንገድ የተከተለ ነበር። ወራሪው በዚያ አቅጣጫ አምርቶ ትንሿን ከተማ ሃርቡንና ቀጥሎ ከሚሴን ይዟል። እነዚህ ከኮምቦልቻ 43 ኪሎ ሜትር ርቀት ላይ ናቸው። ወራሪው ከተሞቹን ሲዘርፍና ሲበረብር ነዋሪው በእልህ በመነሳት ተጋፍጦታል። በዚህም በወራሪውም በህዝቡም በኩል ብዙዎች ወድቀዋል።
ታዲያ ወራሪው ህውሃት ከከሚሴ ወደ ደቡብ 7 ኪሎ ሜትር ተጉዞ ጨፋሮ ቢትን ለመያዝ ተውተርትሮ ነበር። የኢትዮጵያ መከላከያ ኃይል በመድርና ባየር በወሰደው ከፍተኛ ማጥቃት ወራሪው ጉድ ተሰርቷል። ሰባ በላይ የወራሪው ታጣቂ በአንድ ያየር ድብደባ ብቻ አመድ ሆኗል። መከላከያውን ጣላትን አሳዳጅ ሆኗል። ወራሪው ወደ ከሚሴ መልሶ ፈርጥቷል። እናም በዚህ አካባቢው በቀጣይ ቀናት ከባድ ውጊያ እንደሚካሄድ ይተበቃል ይለናል ተንታኙ ጻፊው ጄፍ ፒርስ። ይህ ተጠባቂ ከባድ ውጊያ ታዲያ አሁን በታየው አሰላለፍ በአካባቢው ማህበረሰብ በሚሊሻና በሌሎች ኃይሎች ከመከላከያ ጎን በመቆም የሚካሄድ ነው። ደሴን በተመለከተም አሁን በህውሃት እጅ ብትሆንም ባለፈው አመት ለታንስቶ ከከተማዋ መውጫ አካባቢዎች የደሴ ወጣቶችና የመከላከያ ወታደሮች የተሳተፉበት የተኩስ ልውውጥ ተደርጓል። ይሄ የተኩስ ልውውጥ ነው የህውሃት የሜዴ ክፍለ ጦር ከሃዲው ኮሎኔል ጉኡሽ ገብሩን በቁጥጥር ስር ያዋለው። ፋና ብሮድካስቲንግ ኖቬምበር 4 ላይ ይህንን ሰው እያናገረ የተወሰኑ ቀልብ የሚገዙ መረጃዎችን አስደምጦ ነበር። ለምሳሌ ተማራኪው የህውሃት ጦር ተገዶ እንደተቀላቀለ ሲናገር ለግጭቱ መነሳት የጥቅምት 24ቱን የሰሜን ዕዝ ጥቃት እንደ ምክንያት ወቅሶ ተናግሯል። ያ ባይደረግ ጦርነት ውስጥ አይገባም ተሳስተን ነበር በማለት። ጎሹ በደሴ ነዋሪ የሆኑ የህውሃት አፍቃሪያንና የወራሪው ኃይል የተቀናጀ መከላከያ ላይ ከውስጥና ከውጭ ጥቃት ደሴን ለመያዝ እንደረዳቸውም ይናገራል። የከተማ ባንዳ ነዋሪ የመከላከያን ዩኒፎርም ጭምር ለብሰው እንዳጠቁ ተናግሯል። መከላከያ በዚህ የተነሳ ተቀላቅሎ እየመታ ያለውን ኃይልና ክህደቱን ዘግይቶ ነው የተረዳው። ግን ጎሹ ያወጣው ሚስጥርም ነበር። ወራሪው በቂ የጦር መሳሪያ ለታጣቂዎቹ አልሰጠም። እንደ ሰውየው አባባል 800 ወራሪ መሳሪያ ሲይዝ 600 የሚሆን ሌላው ደግሞ ባዶ እጁን አብሮት ይጓዛል። የዚህ አሰራር ምክንያቱ ራሽያኖች ያኔ ናዚዎችን ሲከላከሉና ሲወጉ የተጠቀሙትን ያስታውሳል ይለናል። ያልታጠቀው ኃይል ከታጠቀው ጋር አብሮ ሲተም በውጊያ የታጠቀው ተመቶ ሲወድቅ መሳሪያውን እያነሱ እሱን እየተካ መሄድ ነው ብልሃቱ። የወደቀውን መቅበር፣ የቆሰለውን ወደ ኋላ መውሰድም ያልታጠቀው የተሰጠው ስራ ነው። ጎሹ ወራሪው ኃይል ለሽንፈት ጥቂት ቀርቶት ደሴን የያዘና ብዙ ሰራዊቱን በሺዎች አርግፎ ከተማ የገባ እንደሆነ ይናገራል። አሁን በየአቅጣጫው የመጣበትን ከበባ ተመልክቶ ኃይሉ መመናመኑን የተረዳው ቡድን ወደ ኋላ የማፈግፈግ ውሳኔ ቀደም ብሎ ለማድረግ መወሰኑንም ተናግሮ ነበር። ይሄ እውነት በከፊል በጌታቸው ረዳም የተረጋገጠ ሆኗል። ጌታቸው ስለ ማፈግፈጉ ትዊተር ላይ ከለጠፈ በኋላ በፍጥነት መልሶ የጻፈውን አንስቶታል። ከጎሹ በተመሳሳይ ሌላ የህውሃት ኮሎኔል ስሙ ደስታ የሚባል በጅቡቲ ተይዞ ለኢትዮጵያ ተላልፎ ተሰጥቷል። በአፋር ኃይል ላጠረው የህውሃት ወራሪ ድጋፍ ለማድረግ ኃይል አደራጅቶ ወደ አፋር ሰርጎ ለመግባት እያለ ነበር በጅቡቲ የጸጥታ ኃይል ተይዞ ከነሰበሰበው ኃይል ለኢትዮጵያ የተላለፈው። ያደራጀው በአንድ ብሔር የተዋቀረ ቡድን በአፋር ተበትኖ የጎሬላ አጥቂ እንዲሆን የታሰበ ነበር፣ አልሆነም እንጂ። እነዚህን ባለፈው ሳምንት የተካሄዱ እውነታዎችን ደምረን ስንመለከት የወራሪው ህውሃት ጊዜያዊ ድል ተቀልብሶ ድሉ በኢትዮጵያ እየገባ መሆኑን ያስረግጣል ይለናል ተንታኙ። ይሄ ታዲያ አስቸኳይ ጊዜ አዲስ ጉልበት የሆነለት የኢትዮጵያ መንግስት የብልጫ እድልን የሚጨምር አይደለም። በሳምንታት ውስጥ በመላው ኢትዮጵያ ሆ ብሎ የተነሳውና የሀገሪቱን ስታዲየሞች ያጨናነቀው ዘማች የሚፈጥረውን የኃይል ሚዛን ልዩነትም ሆነ ቀጣዩን የጀግንነት መዋደቅም የጨመረ ትንተን አይደለም። በወሎ ያለውን የህዝብ መነሳሳት ህውሃት ከተማ ጠባቂ አርጎ የሚያስቀምጠውን ኃይል በተደራጀ መልኩ በሽምቅ የማነቅ ትግሉ ከጎንደር ከሸዋ አቅጣጫ እንዲሁም በወልዲያ በኩል ሙሉ ከበባውን እያጠበበና ወሎ የገባውን ወራሪ ሊጨፈልቅ እየገሰገሰ የሚገኘውን የኢትዮጵያ ጦርና ሚሊሻ የልዩ ኃይሎችን እንቅስቃሴ ብቻ በመመልከት ነው። ጸሐፊው እውነታው ድል ወደ ኢትዮጵያ እየተመለሰ ነው ሲል ለዓለም እውነቱን ያስቀመጠው። ታዲያ እሱ ያለው ይሄ ሁሉ እኛ በሳምንቱ በመረጃ የዘገብነው በኢትዮጵያ ውስጥ ላለን የታወቀ እንቅስቃሴ ነው። የኢትዮጵያ አሸናፊነት ድል ጉዞ ከወራሪው መቀማቱን ከውጭ ተንታኝ መስማቱም የበለጠ እውነታውን ልብ አሙቅ ድሉን ደርሳችኋል በሚል ነው እሱን መጥቀሳችን። ኢትዮጵያን በተለያየ አቅጣጫ በውሸት በሬ ወለደ መረጃ የሚያፍኑ እንዳሉ ሁሉ እንዲህ እውነቱን የሚናገርም አለ ለማለት ነው። የውጭ ኃይል አዲስ አበባ ተከባ እያለ ራሱ የሰራውን የቆየ ዘገባ ቪዲዮ ምስል ያውም የመከላከያን እያሳየ አሁን ቢጋለጥም ዓለምን የዋሁን አድማጭና ተመልካች ማሳመን ጫፍ ደርሶ ነበር። እውነትና ድል ግን ከኢትዮጵያ ጋር ነች። ውጊያው ለእኛ የህልውና ሲሆን፣ ለእነሱ መንግሥትን የመቀየር አሸንጉሊት ላያችን ላይ የማንገስ ሴራ ነው። ይኸው ነው፣ ኢትዮጵያ አሸናፊ ናት። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።